عرب هاجر لي ستنور معناته بتلي لاطي هنا مرر ميل تاريخ يروزنا يدورو تاريخ ويسلمنا امنتنا ويستجرنا ليلانياو نطب دمو مندنو سوج تطياقينتن يرسال هذه رساله اوجهها زاري زيمو لما صدق راسو يفرح شيبا يلونيال الى شيبا يلونيال يو وند لجوتو كو زيمو نو يو وند لجوتو كو زيمو نو غير السلام عليكم ورحمة الله وبركاته سلام ديتنا شوني الحمد لله جيكبت عمدناني ان انتن بيا الله شوبت سلامون اللي دمسي قير كالي كرتا جناهونو سوهيني ساقرنو يو بسوهي دمساچين دزي لووتي لالنا لزانو فامن من دايو سلاچو مبراتون قري بلاليت فيديو ياسرانو بزي ساعت فيديو سرچا لكن بزي لاليت فيديو አስቢው አላቀም ያው መብራቱ እንዳያመልጥ ይበሚለው ነው በዚህ ለሊት እየሰሩ ያሉት እንደሚመቻቹ ተስፋ አድርጋለሁኝ ዛሬም እንደተለመደው እንግዲህ ለእናንተ ያስተምራሉ እንዲሁም ዘና አድርጋለሁ ያሰብኳቸውን ቪዲዮዎች እየላችሁ መጥቻለሁ እንደምትወዳቸው ተስፋ በማድረግ ወደ ቪዲዮዎች እንገባለን ማለት ነው ከዛ ይፍስ ግን እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ Subscribe በማድረግ ይሄንን ዌብ ቻናል ተቀላቀሉ እንዲሁም ያስተምራል አሪፍ ነው ብላችሁ የምታስቡት ቪዲዮ ከሆነ ለወዳጅ ለዘመዶቻችሁ ሼር አድርጉላቸው ይማሩበት ሐሳብ ወይንም አስተያየት ካላችሁም ኮሜንት ላይ አስቀምጡልኝ ወሪያና አብዛ ቀጥታ ወደ ቪዲዮ እንግባ ወይ ቆይ ወደ ቪዲዮ ከመግባታችን በፊት ሁላችሁም ይሄንን አካውንት እንዳትረሱ ያቅማችሁን በዚህ አካውንት አስገቡ ምስኪኖችን የምንረዳበት አካውንት ነው ሁላችሁም ያቅማችሁን በዚህኛው አካውንት አስገቡ ረመዳንም የመጣ ስለሆነ ያው ገንዘብ ያስፈልጋል በረመዳን ጾመህ ለመዋል በሽሮ ይከብዳልና ምስር ሊሆን ይችላል ጎመን ሊሆን ይችላል ብቻ ከሽሮ ለውጥ ያሉትን ነገሮች እንዲመገቡ በሚለው ኢንሻአላህ እዚህኛው አካውንት ሁላችሁም ያቅማችሁን ድጋፍ አድርጉ ይሄንን ቪዲዮ ላይክ አድርገን ጀምሩአለን ቪዲዮ የመሸ እንደሆነ አላቀም ከጥራቱ እንደተረዳሁት የቆየ ይመስለኛል ነገር ግን ድርጊቱ በጣም ነው ያስደሰተኝ እየሰበሩት ያሉት ጊታሩን ነው እንደዚህ የሚጫወቱበትን ማለት ነው እሱን ነው እየሰበሩት ያሉትና በጣም ደስ የሚል ሞመንት ነበር በጣም ብዙ ቦታዎች ላይ እየተቀረጹት ነው ባንድ ሰብስቦ ያመጡትና والله በጣም ነው ደስ ያለኝ አረብ ሀገር ላይ ስትኖር ማለት ነው በተለይ ላጤ ሆነ ምርር የሚል ታሪክ የሩዝና የዶሮ ታሪክ በቃ ነጋ ጠባ ዶሮ ነው ሩዝ ነው ዶሮ ነው ሩዝ ነው ዶሮ ነው ሩዝ ነው አባዬ ይመራል ነው ማለት ይመራል ዲ ራሷ ዶሮ በቃ በተለያየ ምግብ አይነት ስሟን እየቀያየረ ጃዛ ነው የምታደርገ አትፈታም ስለ ዲ ዶሮስ ቢሉ ዶሮ መሰለች እንዴ እንደ ኩዮቹ አጥረለቅ ማፈርፈሽ ታደገሽ ዶሮ ይናፍቃል እንደዚህ አይነት ነገር የለም እዚ ጧት አከባቢ እንቁላልነሽ በሰዓታት ውስጥ ተፈልፍላ ጫጩትና ተጣልሽ ከዛ ምን ያብሏት ምን ይውጓት የትኛው ጂም ያስገባት ሳይታወቅ ጠብደል ጎረምሳ ሆና ታርዳ ለገቢያ ትቀርብላለች አባይ አስተራረድስ ቢሉ አስተራረድ ነው እንዴ ያ 12 ብልት ምናምን እሱን ለማና አልወሽ ዲቦን ገራት ወዳጅ እዚ 12 ብልት ምናምን የለም እዚ እንደ ዶሮዋ ጸባይና እንዳራጁ አንጀት ነው ሁለትም ሶስትም አርጎ ሊሰጥ ይችላል እንግዲህ አስበው በዚህ ጻይ ላይ ሩዝ በዶሮ ተበልቶ ቦሳ አለ ማዳም አለች ስንት ነገር ተችሎ ድጋሜ ፖለቲካ አብሽር ሀቢቢ ሁሉም ለኸይር ነው ዛሬ በየቀኑ ዶሮ ስለበላህ አትሰልች አንተ በታች ያሉትን ማስተዋወስ አለብህ ማን አይደለም ዶሮ በየቀኑ በየቀኑ እንኳን ሽሮን የሚመኙአሉ ሽሮ ይለላቸው እና ያሰብን ቢሆን ጥሩ ነው ያው አንድ ነገር በየቀኑ ስትበላው ትንሽ ሊደብር ይችላል ከምግብ ማለት ነው ነገር ግን ካንተ በታች ያሉትን ያንን የሚመኙት እንዳሉ ያሰብን ማመስገን ያለብን አይመስላችሁ በዚህ አጋጣሚ አረብ ሀገር ያላችሁ እህት ወንድሞቼ አላህ በሰላም ወደ ሀገራችሁ ይመልሳችሁ በሰላም ከቤተሰቦቻችሁ ያገናኛችሁ አሚን በሏ ምንድነው አላህ ይጠብቃችሁ ቆይስልምና እምነት ነው ወይስ ችግር ነው እምነት ነው ወይስ ችግር ነው ሰላት ግዴታ ነው ስገር ጧትና ማታ ሱሪ አሳጥር ሱና ነው ሰውን ማማት አይቻልም እዝር ቤት ነው እኮ ሰውን ማማት አይቻልም በስልምና መጣጥ መጣጣት ቢራ አረቄ ጣላ የለም ቢራ አረቄ ጣላ የለም እዝር ቤት እዝር በግን በተሰራ እዝር ቤት ሳይሆን በብረት የተሰራ እዝር ቤት ባለው ወይኔ ወይኔ ሰው ካላማውን ምን ላወራ ነው እኔ ሰው ካላማውን ምን ላወራ ነው ታዲያ ወሬታል ለብነት አይመችም ሰው መስረቅ አይመችም ሰው ማማት አይመችም ሰው መስደብ አይመችም ምንድነው እስልምና እምነት አይደለም
እስልምና እምነት አይደለም እስልምና ማለት በጣም ተወዳጅ እምነት እንጂ እምነት አይደለም በጣም ይወደዳል ግን ወንድሞች አዳምጡኝ ማንንም ሰው ያጭበርብር ማንንም ሰው ከእስልምና ይውጣ ስድብ አስፈልግም ከ8 አመት ጀምሮ እስከ 15 አመት ድርቅን እናንተ ምሬያለሁ ከ16 አመት ጀምሮ እስከ 18 አመት ዳሴ አርግያለሁ ብያለሁ ነገር ግን እንደ እስልምና የሚጣፍጥ እምነት አላየውም እኔ ለምን እንደሆነ ታውቃለህ በቃ የሆነ ስበት አለ እስልምና ማለት በጣም ስበት አለ ገባርን እዛም ይከበረው ኢየሱስ እዚህም ይከበራል እዛም ይወደደው ኢሳ እዚህም ይወደዳል መስጊድ ውስጥ ምንድነው ያለው ላልከኝ ሰውዬ መስጊድ ውስጥ ምንም የለም ስዕል የለም ጣላ አይገባም አራሱን ተው ጣራ ያለለው ሰው እንኳን አይገባ ሰው ለምን ከእስልምና እንደመወጣ ታውቃላችሁ መጠጣ አይጠጣም ሰውናይ ሰው መሐማት حرام ነው በእስልምና ሰው መስደብ حرام ነው ዝርፋ ሰው መስረቅ حرام ነው ለዚህ ቆሮ ከእስልምና መውጣው ወደቀ ፈተና ዜሮ ፈተና ወደቁ ያው ክልክልና حرام አንድ አይደለም ብቻ ግን حبيبي ተመችተኛል ሌላኛው ነጥብ ደግሞ ምንድነው ሰዎች ተጠያቂነትን ይረሳሉ ሰዎች አላህ Subhanahu Wa Ta'ala ዘንድ ቆመው ዝም ብለው የሚታለፉ ይመስላቸዋል የማይጠየቁ ይመስላቸዋል ግን አላህ Subhanahu Wa Ta'ala በሰጠን ያንዳንዱ ጸጋ በሰጠን ያንዳንዱ ኒዕማ እንደሚጠይቀን ሲያስተውሰን በሱረቱ ተካዙር የመጨረሻዎቹ አያ ላይ ምን ይላል ثم لا تسألون يوم إذن عن النعيم ያንዳንዱ አላህ Subhanahu Wa Ta'ala በሰጣችሁ ጸጋ እንጠይቃችኋለን ይላል ማለት ነው አላህ Subhanahu Wa Ta'ala አላህ Subhanahu Wa Ta'ala በሌላኛውን የቁርአን አንቀጽ ላይ ምን ይላል وما خلقت الجن والانس الا ليعبدون اني ساونم هون الجنن اني اللي يغزوني انجا الفطركواچوم يلال الله سبحانه وتعالى معناتنو الله سبحانه وتعالى لانت ياندند يميسته نيما لانت يميسته صغا اسون تتغزابت يامشاچله نو غن انت بتقاراني الله سبحانه وتعالى امسكبت اندونه اسو كازازه نغير يافنغتكبت اندونه نغت علاقونا حيالو جيتاچن الله سبحانه وتعالى فيتكمن يمنملسو ملس ياطناطالن معناتنو الله سبحانه وتعالى اني بسطوك مغم اني بسطوك غزي من ادركبت بلو يطيقال معناتنو يزان سال لاي ملس كمياطو سوچ لا لمهون سنل كاونو تنقاقي لنارغنا لناسبب ይገባል ማለት ነው እና አሁን ደግሞ ሌላኛው ማስተዋውሳችሁ ነገር ምንድነው ወላይ ሳይመሽብልን ተውበት ይገባናል ገርገራ ላይ ደረሰ ካለ አላህ ይዘንለት ካልሆነ ግን እኛ አሁንም ቢሆን ጊዜ አለን በህይወትስ ካለን ድረስ እየተነፈስን እስከሆነ ድረስ ጊዜ አለን እና ወደ አላህ Subhanahu Wa Ta'ala ልንመለስ ይገባናል አላህ Subhanahu Wa Ta'ala ምን ይላል ኢነላህ ይሁቡ ተዋቢና ወይሁቡ ሙተጠሂሪን አላህ Subhanahu Wa Ta'ala የሚጥራሩ ሰዎችንና በተለይ ደግሞ ወደሱ የሚመለሱ የሚተውብቱ ሰዎችን ይወዳል ስለዚህ ወደ አላህ Subhanahu Wa Ta'ala ልንመለስና አላህ Subhanahu Wa Ta'ala'ን ማርታ ልንማጸነው ይገባናል ማለት ነው እና الله سبحانه وتعالى مهرتان كميما تسنوت الله سبحانه وتعالى يدرغن اللهم ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين لنكونن من الداخرين لنكونن من الظالمين اللهم إنك عفو تحب العفو فاعف عنا يا كريم وبالله التوفيق والسلام عليكم ورحمة الله وبركاته وعليكم السلام ورحمة الله وبركاته أسكنا يناس عنه قين ተተኩሷል እኛ ግን እዚህ ቁጭ ብለናል ወላይ እነቴን ነው ማለት በኸይር ነገር መቅናት ይቻላል መቅናት ትችላላችሁ ግን በባዶ ቀንታችሁ መቅረቱ ዋጋ የለውም እንደዚህ ለመሆን ከዚህ በላይ ለመሆን መቅራት ይተበቅብናል ዲናችንን መማር ይኖርብናል ወደ ዲናችን ወደ ቁርአናችን ልንመለስ ይገባል የሚወድሽ ሰው حرام የሆነ ነገር ማጠየቅሽ የሚወድሽ ሰው እንከባከብሻል እንጂ ይችላል አይልሽ የሚወድሽ ሰው ሁሉም ሰው ፊቱን ባዞረብሽ ጊዜ ከጎንሽ ነው ድጋፍ ይሆንሻል እንጂ ትዞሽ አይሄድም የሚወድሽ ሰው ስላንቺ ከአንቺ አንደበት እንጂ ከሰዎች አይሰማም የሚወድሽ ሰው ከራሱ በላይ ስላንቺ ይጨነቅልሻል የሚወድሽ ሰው ሁልጊዜም ቢሆን ያከብርሻል የሚወድሽ ሰው ቢዳን ሽርክን እንድትርቂ ያስታውስሻል እና አንዳንድ ባሮች ለሚስቶቻቸው ይሄንን ነገር ለማስተማር ሽርክን ቢዳን ለማስተማር ለማስተውስ በሚያነሱ ጊዜ ጭቅጭቅ ይነሳል እና ሚስቶችም ባሮችም አላህን ፍሩ ጺምን ደሞ ልቀቀው ጺሙን ይቆረጣል አይደል ጺም ማሳደግ የነብያችን መንገድ ነው አይደል የሷሊሆች መገለጫ ነው ግርማ ሞገስ ነው አይደል ዛሬ ጺሙን ለማሳደግ ራሱ ይፈራል ሼባ ይሉኛል ይላል ሼባ ይሉኛል የወንድ ልጅ ወቱ እኮ ጺሙ ነው አይደል ግርማ ሞገስ እኮ ጺሙ ነው አንዳንዱ ደሞ ምን ይላል ለማሳደግ ለማሳደግማ ፊደል ካስትሮ ነው ያሳደጋል አይደል ጺም ለማሳደግ ፊ አንተ እኮ ጺም ስታሳደግ ለምን ብለ ነው ጺም ተታሳደግ ይሄ እኮ የረሱላችን መንገድ ነው አይደል
የሳቸውን ሱና ሄው ለማድረግ ነው አይደል? የሳቸው መንገድ እኮ ነው ጺምን ማሳደግ። መንከባከብ መልቀቅ ሊቀቁት ያሉት ማን ነው? ሱላችን ናቸው ሰለላሁ ዐለይሂ ወሰለም። ጺምን መልቀቅ የወንድነት የግርማ ሞገስ መገለጫ ነው አይደል? እናታችን አይሻ ብለዋል ይባሉ። አልሐምዱሊላህ ለአላህ ምስጋና ይገባው ወንዶችን በጺም ውብ ያደረጋቸው ጌታ ምስጋና ይገባው ብለዋል። والله በጣም ይገርማ አንተ ጺምን ስትለቅ ጺምን ስታሳድግ ይሄ ካፊሩ ፈጀራው ከፈራው والله ይርበደበታል በቃ ሽንቱን ይሸናል። በጣም ይገርማ ነገር አሁን ምንድነው ለምንድነው ስትል ለምን ታሳድግ በቃ ይደነግ ይከታተልሃል በቃ ደስተኛ አይሆንም አንተ ለምንድነው ጺም ምታሳድግ ጺምን ለምታሳድግ ለምን እንደዚህ ያደረከው ያጋጥማል። والله ጎረቤት ምናምን ማጥራ ከማጎረቤት ካፊሮች አሉ ለምን ጺምን አሳድግ እከሌ አሳድግ ማለት ምንሙን ያስከበት አንተ ጺምን የሚያሳድግ ስንት ፈሳድ የሚያደርጉ ሰዎችን ምንም አይላቸው። ተመልከት አንተ ለምንድን ነው የረሱል ሰለላሁ ዐለይሂ ወሰለም ሱና መንገድ አስተዋቂ ነህ ሺዓር ነው መገለጫ ነው። እዚህ መልቀቅ ማለት ነገ ቂያማ ቀን ለአላህ ብለህ ያሳደግከው ከሆነ ይመሰክርልሃል። ነቢያችን ሰለላሁ ዐለይሂ ወሰለም በጣም የሚገርማችሁ ሁለት ልዑኮች መጡ ከውጭ አገር። ልዑካን ወማ አድራከ ማ ልዑካን ታውቃለህ? ልዑካኖች መጡ ምን ከዛ በኋላ ጺማቸው ሙልጭ አድርገው የላጩ ናቸው። ምን አመረኩማ ቢያድ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ማን ነው በዚህ ያዘዛችሁ አሏቸው። የአገራችን ጌታችን ንጉሳችን ንጉስ ናቸው ያዘዙና ለሳቸው ትእዛዝ እኮ ነው። ምን አሉ ረሱሉ ሰለላሁ ዐለይሂ ወሰለም? የኔ ጌታዬ ግን አዞኛ ጺሜን እንድለቅ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ ትእዛዝ የማን ነው? የአላህ ትእዛዝ ነው። በመጀመሪያ ደረጃ ይህን ትእዛዝ ስታከብር የአላህን ትእዛዝ አክብረሃል፣ የረሱሉን ሰለላሁ ዐለይሂ ወሰለም ትእዛዝ አክብረሃል ማለት። አንተ በዲንህ ካልኮራህ፣ ትእዛዝ ካልተሰማ፣ ማንነትህን ካላወቅ ዛሬ ማንነቱ እየጠፋበት ነው አይደል? ሙስሊሙ ማን ነው የሚመስለው? ማይክል ሚኪ ምናምን አይደል? ሐታ በስም ደረጃ እኮ ሙሐመድ ከተባለ ኤም ነኝ ይላል። በጣም ይገርም። ፋጢማ ከሆነች ኤፍ ነኝ ትላለች። ላኢላሃ ኢላላህ ምንድነው ሲባል የድሮ ስም ነው ፋጢማ ምናምን። ይህ ምንድነው? ሙሐመድ ምን የድሮ ስም ነው? ከረሱሉ ሰለላሁ ዐለይሂ ወሰለም የበለጠ የምትወደው ሊኖር ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁም እምነታችሁ የተሟላ አይደለም፣ እኔ እናንተ ዘንድ ተወዳጅ እስካልሆንኩኝ ድረስ ከማን ሚወለዲሂ ከገዛ ልጁ ከአብራኩ ከወጣው ልጁ የበለጠ እስኪወደኝ ድረስ ወዋሊዲሂ ከአባቱ ከገዛ አባቱ ዱንያ ላይ እንዲመጣ ሰበብ ከሆነው አባቱ የበለጠ ወናሲ አጅመዕ ከሰው ልጆች ሁሉ የበለጠ እኔን እስክትወዱ ድረስ ኢማናችሁ እምነታችሁ የተሟላ አይደለም እያሉ ነው ረሱሉ ሰለላሁ ዐለይሂ ወሰለም። ማንነትህን ለምን አታውቅም? ማነህ አንተ? አንተ የነቢያችን ተከታይ አይደለህም? አንተ በአላህ ያመንክ አይደለህም? አንተ በረሱሉ ሰለላሁ ዐለይሂ ወሰለም ውዴታ፣ በእሳቸው ውዴታ፣ በጣም ውዴታ አለን ብለህ የምትናገር አይደለህም? በተግባር ሳትከተላቸው መንገዳቸውን አትይዝም። ስለዚህ በሱና ማሸብረቅ ነዋ፣ ማንነትህን ማወቅ ነዋ፣ ከፊልም ራስህን ማራቅ ነዋ፣ ከተለያየ ባጢል ነገሮች ልብህን ከሚሰውሩ ከሚያሸፍቱ ነገሮች ሁሉ መራቅ፣ በትክክለኛው ጎዳና ላይ ቀጥ ማለት በትክክለኛው ጎዳና ላይ ቀጥ ማለት። አልሐምዱሊላሂ ረቢል ዓለሚን። በጺም ላጽዋብን ጌታ ምስጋና ይገባው። ወንዶች ሰምታችኋል፣ ጺማችሁን ምልጥ አታርጉት እባካችሁ። ከዚህ በፊት ሰምቼው ነበር፣ ጺማችሁን ስትላጩ እማማ ዝናሽ ነው ትመስሉት። አስተግፊሩላህ። እና ወንዶች ወላሂ ተው፣ አላህን ፍሩ። ጺማችሁን አትነካኩት፣ አትነካኩት። በቃ እዛው እንደተመቸው ይቀመጥ። ወላሂ እኔ በጺም በጣም ነው የምቀነው፣ በጣም እና ዱዓ አድርጌ ዱዓ አድርጌ ይኸው ሸክሞኛል። አልሐምዱሊላህ ረቢል ዓለሚን። እና በጺሜ ዱዓ ሳደርግ እናቴ አንተ ግን ቆይ ያለ እድሜ እንዲያስረጅህ ነው እንዴ ምናምን ትለኛለች። ያው እድሜ ላይ ደርስ ይችላል ለጺም፣ ኦልሞስት ደርሷል፣ ኧረ አልፏል። እንደውም ለጺም ግን ያው እናቶች ይጓጉ አይደል? ትልቅ ሰው እንድትሆንባቸው አይፈልጉም። በቃ ህፃን እንደሆንክ ከሷ ጋር ቁጭ ብለህ በቃ ሁሉን ነገር እንደ ድሮ እንዲሆን ነው የምትፈልገው እና እንድትለያት አትፈልግም። ጺም መጣ ምናምን ትልቅ መሆን ይመጣል፣ ሚስት ማግባት መውጣት ይመጣል። ያው ኸይር ካላ አላህ የምትፈራ ከሆንክ እሷንም ይዛት ወደ ሚስት ትሄዳለህ ማለት ነው። እናትህን ይዛት ወደ ሚስት። ቤተሰቦች የዛሬ ቪዲዮችን ይመስላል። እንደወደዳችሁት ተስፋ አድርጋለሁኝ። ወደዳችሁት ሁላችሁም ላይክ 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 በማድረግ አሳውቁኝ። እንዲሁም ሀሳብ አስተያየት ካላችሁ ኮመንት ላይ አስቀምጡልኝ። አደራ ደግሞ ሁላችሁም ይህንን ቪዲዮ ሼር እንድታደርጉት እጠይቃችኋለሁ።
ادرا كلاتهم شير ادرغولين شانال يلاچو بييه شانالو بييه كوميونيتيو شير ادرغولين بتليجرام بايمو بواتساب بفيسبوك بهولم شير ادرغولين شير يادرغاچولين يلاچو بتام بزو سويچ يلاچو والله بتام امسغنالو الله خير سراچون يوددلاچو ايهنيون اكاونتم انداسرسو ياقماچون بزي اكاونت دغاف ادرغو لمسكينوچ شجراچون انفتالاچو مولو شجراچو مفتات انچلم እኛም የሰው ልጆች ነን ያአላህ ባሪያዎች ነን ደካማ ነን እኛም ነገር ግን በአቅማችን ችግራቸውን ሙሉ በሙሉ ባንፈታውም ችግራቸውን ለመቀነስ ያክል ኢንሻአላህ እንጥራለን ማለት ነው አላህ ደግሞ ሙሉ ችግራቸውን ያንሳላቸው እና ሁላችሁም በዚህኛው አካውንት ያቅማችሁን ድጋፍ አድርጉ አሁንኑ ባላችሁበት ይሄንን ቪዲዮ ዝጉና ወደ አካውንታችሁ ገብታችሁ ብሩን ሼር አድርጉ አካፍሉ ቤተሰቦች የዛሬው ቪዲዮአችን ይህን ስላል እስካሁን አደቃ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ፒስ ሙሐመድ ረሱል